ታዲያ እንደነኝ አይነቱ አብለን ቦታ እንስጥ፣ አብለን ጭንቅላታችንን አንክፈት ነው ሁል ጊዜ የምለው። ሁል ጊዜ ስለ ፓስፖርት ሰው ግር ብሎ ነው የሚመጣው። እና ሀንች ፓስፖርት የሌላችሁ እዚህ ገብታችሁ አትሳደቡ ነው የምለው። ለምን የኢትዮጵያን ጣዕሟን ስለማያውቁ ወዘናዋን ስለማያውቁ ኢትዮጵያን የሚያንቋሽሹ ራሳቸው ቆሻሻ ሆኖ የሚያንቋሽሹ ሰዎች አሁንም ህይወቴን አሳልፍ ይሰጣሉ በኢትዮጵያ የመጣ እና እኔ እንደነኝ የሚናገሩትን ሰዎች አልቀበልም ብዙ ጊዜ ማለት ነው። እና በትክክል አሁን ዮኒ ማኛም ዝም ብሎ እንደፈለገ ነው ሰዎቹ ሲቀድም እናየው ማለት ነው። ዝም ብሎ አሁን ስለ ሀገር ተቆርቋሪነት ሳይሆን እንደፈለገ ነው እንትን የሚለውና እንደው ምን ትያቸዋለች ለነሱ አሁን ለተሙም ሆነ እነሱ እኔ ተሙ አሁን እኔ ድሮ ተሙ ሳይሆን ከድሮ ነው የምከታተለው። ላይክ ምናምን እሰጣለሁ። እሱም አንዳንዴ የሚሰጠው እኮ ጥሩ ነው ገባ አይደለ? እሱ አሁን ተሙ እኔ በፊት እንትን በምል ጊዜ ሚዲያ እንትን በማለት ስለ ሀገር ምናምን በቃ አንዳንዴ እንደዚህ አትበሉ እንደዚህ ይሁን ይማኛ ነው እንጂ ተሙም ስለ ሀገር እኮ መጥፎ ነገር አያወራ እንጂ ዮኒ ነው። ዮኒም ያው ታውቃለህ አንዳንዴ ኑሮ ዶጭ ሲል እኮ ያው ጠዋት አረገ ለማደግ ስትል እኮ አይ ውጭ ነው ያለው አሁን ዮኒ ማኛ። አሁን እንደው ቸግሮት አይደለም ይመስለኛል። እርግጥ ይፈልጋል ብር። ሰው ልጅ ለምን አይቸግርም? ይቸግራል እንዴ! እኛ ኢትዮጵያ ብቻ እኮ አይደለም የሚቸግረን። እሱ ልክ ነሽ። ከስንት አንዱ ደግሞ እንደዚህ ቁጭ ብለህ የቱብ ጡረተኛ ነው አይደል? አሁን የሚሉን እኛ የቱብ ጡረተኛ ነው የሚሉን አይደለም? አሁን እሱንም እንደዚያ ነው የሚሉት። የቶክቶክ ጡረተኛ የዩቱብ ጡረተኛ ነው የሚሉት ማለት ነው። እና እኔ እሱም በጣም በቃ ሲል ከዚያው ቀረብ ብለህ ብታየው የዋህ ማርያምን የዋህ በቃ ማን ነው የዋህ ዮኒ። ከእሱ ጋራም ጌም ምናምን ስንጫወት ገባ ወራራን፣ እግዚአብሔር ያክብረው። በሆነ ነገር ላይ ግን ትንሽ አጠፈው ምናምን ብዬ ስጣለው ማለት ኧረ አይደለም ምናምን በትዕግስት። ሰውን ግን በርቁ ስታየው ክፉ ሰው ነው የሚመስለው፣ ተሳዳቢ ተሳዳቢ ምናምን ነው የምናደርገው። ያንን ሰው ነው የምለው፣ ተማሩ ነው የምንለው። ያ ሰውን ቀርበ ስታየው ብቻ ነው ማለት። ከዚያ በኋላ እሱም ቦታ አለ ለእኔ፣ እኔም ቦታ አለ እና በጂጂ ምናምን ቀን ምናምን እያልን እንደዚህ እንቀላለዳለን፣ እንጫወታለን፣ ምን እናለን። እሷም በፊት እንደዚያ ስትሳደብ ምን ስትል እንትን ነበር ማለት። ግን ቀርበ ስታየው በጣም ጥሩ ሴት ነች እና ስትጠራ ሀንዬ ምናምን ብላ ስትል በስመ አብ። እና እኔ ብሬን የበሉት ሰዎች ገብተው እሷ እንዲያውም እዚያ ተባብረን እዚህ እንትን እንበልና እንክሰስ ምናምን። ሰው ዝም ብሎ ስለተሳደበ ባለጌ አይደለም። ያ ሰው ዝም ብሎ ስለተሳደበ ክፉ ሰው አይደለም ነው የምለው። ስለዚህ ማንኛቸውም ሰው የሆነው ሀና ምንድን ነች እስቲ እናንብባ ብሎ ማንኛውም ሰው እኔ ብዙ የሆነ ደግሞ አለ አንድ ዩቱብ ምንድን ነው የሚሉት ይችን ሴትዮ በጣም ነው የምፈራት አለኝ። አብሬሎ ኤችዲም እንደዚሁ ሲል እንትኑ ላይ ለቆ አይቻለሁ። እና እኮ ምኔን አይቶ እሱ አሁን እኮ ፎሎ እየሰበሰበ ነው። ፎሎ እውነት ፈርቶች ሳይሆን እኮ ፎሎ እየሰበሰበ እኔ አውቃለሁ እኮ እነሱን ሲስታይ ኑሯቸው ወረድ ስትል የኔን ፎቶ ያነሱና እንዲያደርጋሉ በሚል ፎቶሽን እየለጠፉ እየሰሩ እንደሆነም በባለፈውም ገልጸሻል። ባለፈው በነበረን ቆይታ ማለት ነው። በእኔ አሁን ምን ያስፈራል? እኔ ማለት እሱ አሁን ግብዳ ነው የሚያክለው እኔ ነኝ እሱን መፍራት ያለብኝ እንጂ እኔን ሸበላ ቁጭ አርጎ ፎቶ የለጥፎ እየለፈለፈ እየተናገረ ፈርኋት የሚለው ፎሎ እየሰበሰቡ ሰብስክራይብ እየሰበሰቡ ነው እነሱ እየተጠቀሙ። ስለዚህ እንደዚህ የምትሉ ሰዎች ደግሞ ልቡና ይስጣቸው ማለት ነው። አሜን። ዋናው እሱ ነው። አዎ፣ ዝም ብላችሁ ሰብስባችሁ የኔን ፎቶም ለጥፋችሁ የምትሰሩ ስሩ፣ ተጠቀሙ። ሌላው ነገር እንደዚህ ነው እንደዚህ ነው። ዝባንኪንኬ ዝባንኪንኬ ማብዛቱ ጥሩ አይደለም እላለሁ። ይሄ ነው የኔ ሀሳብ። ጨረስኩኝ። እጅግ በጣም አመሰግናለሁ። እንግዲህ በባለፈውም በአንበሳ ግቢ ተገናኝተን የሆነ ፕሮግራም ወደ እናንተ አድርሰንላችሁ ነበር። ዛሬ ደግሞ እንግዲህ በሐምሌ 19 ግቢ ውስጥ ነው የምንገኘው። ሀኒና እኔ ዘና ፈታ እያልን እያሳለፍን ነው። እንግዲህ ሀኒ በተለያዩ ፕሮግራሟ እንደምታውቋት እንደ ተሳዳቢነቱ አይደለች፣ እንዲያው በደንብ እዩ። ከልክ ያለፈውን ነው ልኩን የምታስይዘው እንጂ ጥሩ የሆነ ሰው እንደሰማችሁት ነው። በባለፈውም በራሷ ቻናልም ስታመሰግን የኢትዮጵያ ሕዝብ በቃ በመርዳት የታወቀ በመተጋገዝ የታወቀ ቅን ልቦና ያለው ተናግራ ሁሉ አጠግብም እና አሁንም እየሰማችሁ ነው። የእውነት የሚሰድቧትን ሰዎች ሁሉ እያሞገሰች ነው ያለችው። እንደዚህ ቢሉ እንኳ ውስጣቸው ቅን ነው እንደሚናገሩት አይደለም ነው የምትለው እና እንዲያለውን ግን ያው አጥባ ታሰጣለች። እምቢ ካለ ያው መታጠብ ነው። አሁን ችግር የለም ሀገሬ ስለገባው
ሳሙናም አይቸግርም እንዶድም አለ ያው በሙቀጫ ቃሉ ቀጥቀጥቀጥ አርገ ወንዝ ላይ ጨፍ ጨፍ አረጋዋለ እንጂ የቧንቧው በቃ በዛ ነው የቧንቧው ያጠራው የወንዙ ያጠራው እንደዛ መሆን አለበት። ሀገር እንደዛ ካልሆነ ሀገርም ሰላም ስለማይሆን ስለዚህ ውድ ተመልካቾቻችን እንትናችሁን ትይዙ ከሆነ ያዙ ካልያዛችሁ እንግዲህ አሉ እንግዲህ እንዳንቹ አሉ ለሀገር ተቆርቋሪዎች አሉ አጥፈው ነው የሚያሰጧችሁ። ስለዚህ የገባችሁ ሰብስክራይብ ላይክ ሼር አርጉን። አሁን ደሞ ነገር አሁን ሰብስክራይብ ማድረግ ምንድነው የሚያስከፍለው? ምንም አያስከፍልም። መልካም ለራስ መስራት ቀንነት ለራስ ጥሩ ናቸው ያሽ ነበር። አሁን ድን በሁለት አፍ እንዳትባይ ሁለት ማስ እንዳትባይ እኔ ጥሩ ናቸው እኔ ሰዎች እኔ ምንም የጎደለብኝ ነገር የለም። ያው ለአንተ ማስተላለፍ ነው እንጂ እኔ ቤት ምንም የጎደለብኝ ምንም ያሳጡኝ ነገር አረ ለኔም ቢሆን እግዚአብሔር ይመስገን። ያው ለሁሉም ቢሆን እኔ ቤተሰቦች ማለት ነው ክፉዬን የማይወዱ ማዘኔን የማይወዱ ሁሌ ሳቂታ ሳቂ በሳቅሽ ነው ሳኮርስ የማይወዱ ቤተሰብ ነው ያለኝ። በጣም ስታለቅሽ አብረው የሚያለቅሱ አረ ሳለቅስ አብረው የሚያለቅሱ ሲጨነቅ አብረው የሚጨነቁ የእውነት በባለፈው ላይቭ የገባሽውን ሁሉም እያየ ነበርና ስታለቅሽ የእውነት ብዙዎቹ እንትን እያሉ ነበር። ያው እኔ አሁን ያለ መስጠት ኤፍሾውም ራሱ እየተናገረ ነበር ብዙ ሚዲያዎች ላይ እስራኤልም አረብ ሀገራትም አግዟትን ብርሃኑም አብሮ ነበረ አብርሽ አለ ሚጣለች ምንድነው የሆነው ነገር እና አባካቹ በጣም የዋህ ልጅ ናት እንደው የሆነ ቦታ እስክትደርስ ድረስ አግዟት ውስጧም በባለፈውም ገልጨዋለሁ ያ ውሃ ምን ሆኖ ይጫዋል ከውስጡ ያለው ደንጊያ ይባላልና ያው ገና የሆነ ቦታ ላይ ስላልደረሰች ውስጧን ስለሚሰማት ተሎ ልትናገር ትችላለች። ያን ደግሞ እናንተ አጠገባ ሆናችሁ አይዟችሁ አይዟት አይዞሽ ይያላችሁ አግዟት ይያሉ ነበርና ያው ስላነሳሽ ነው ያነሳው። ያው ትንሽ ነው እንግዲህ ቀረኛው እኔ ቤተሰቦችም ቶክቶክ ላይ አሁን ብዙ ርቅ ያለው ያው ቦታ ያመለ ያለ መመቻቸት ያለ ማለት ደግሞ እግዚአብሔር በፈቀደው ጊዜ እኔ የሚያቆይ ስጨፍር ሳብድ ምንስን ቤተሰቦች የሚያውቁ እንደው ተከፍቼ እኔ አንድ ቀን አያውቁም። እኔ በሙዚቃ በመጨፈር ኢትዮጵያ ባንድ አርጌ በማበድ ምናምን ነው እንጂ እኔ አንድ ቀን ቤቴ ቶክቶክ ላይም ቀዝቅዞ አይቻላቅም። 3000 4000 ሰው እስከምሰለችኝ ድረስ ማለት ነው። ግን አሁን ስለራቅኳቸው ገባ ስለዚህ ነው እንጂ አንቺ ሁሉ ጊዜ የኔ ቤተሰቦች ማየትም አይገኙ እዚህ ላይ ቁጫት በይ ቶክቶክ ላይ ቁጫት በይ ዩቲዩብሽን አሳድጊ ወደ ዩቲዩብሽ ይዘሽ ሂጂ ዩቲዩብሽን አሳድጊ ዩቲዩብሽን የሚጦርሽ ዩቲዩብሽን አሳድጊ። እንዲያው እንትኑ ላይ ፊልሙ ላይ እንደው ሳይሽ የእውነት ረጅም ጊዜ ልምድ ያለሽ ነው ትመስዩና ሰርተሻል እንዲህ በድራማ በፊልም ምናምን ምኞቱ አላማው ነበር። ድሮ ያው ያሳደጉ ቤተሰቦች የኔ ታሪክ ያው ስለማያልቅ እንደ እግዚአብሔር ፍቃድ አሁን በቃ አንድ እንደው ወይ ከዛውም ለተመልካቾችሽ እንደው የሰራሽውን ፊልምን አሁን ፕራንክም ስንሰራ እንደው ሲሪየስ ነው የምትሰሪው ሌሎቹ ስንስቅ ምን ስንል አንቺ እንደው እውነት የእውነት ፕራንክ የተደረግሽ ነው የምትመስዩና በሀሪፍ ነው የምትሰሪው። እኔ በቃ ለሚያውቁት እንደዚህ አንድ ፊልም ሰሪ ጋር ቢያገናኙኝ እንደ ወጣት ባይሆንም እንደ እናቶች ሆኜ እንደ ወጣት ሆኜ እሰራለሁ። እና እስክሪፕቱን በደንብ ማጥናት አረ ችግር የለም እንትን ካልከኝ መማር አይደለም የሰው ልጅ እኮ ማንበብ በዚህ ነው ደባ አይደለ። ስለዚህ እንደዚህ ባገኝ ግጥም አድርጌ እሰራዋለሁ እንደ አሮጊቷም እሰራለሁ እንደ ወጣቷም እሰራለሁ እንደ ሽማግሌውም እሰራለሁ። ስለዚህ ፊልም የምትሰሩ ሁሉም ይሄን ቪዲዮ የምትመለከቱ ፊልም መስራት ይችላል በደንብ እንደ በተለይ እንደ አሮጊቱኛ መስራት ይችላልው እናንተ መገዛ ነው ያለች ነው። ታሪኬን ደግሞ ማውጣት ፈልጋለሁ እንትን ማለት ነው በፊልም በፊልም መልክ ላ በእንትን ምንድን ነው ይሄ ዘራስ ይስሩ ወይ እንትን ነው በምን መልክ ወይ በመጻፍ በመጻፍ ማውጣት በሱም ማውጣት ሌሎቹ ትምህርት እንዲሆኑ እንግዲህ ያው በሱም ቢወጣልኝ በሱም ቢተባበሩኝ ለከኒ ውድ ሰዎች አሉ አይደል ከኒ ያነሱ ከልጆች የተረፈችዋል በቃ አለ አይደል ለልጆችም መልካም ነገር ያረኩ ለነገሩ ልጆችም ያው መልካም ናቸው እንደሆነ ማለት ነው። በይበልጥ ደግሞ ገባ መልካም ነገር እያስተማርክ እነሱም ደግሞ ያችን ይዘው እንዲሄዱ ፈልገዋል። እና የኔ ያለቀው ዝርዝር ዜና በዚህ ያልቃል ማለት ነው። እሺ እጅግ በጣም እናመሰግናለን ለነበረን ቆይታ እጅግ በጣም ነው ማመሰግነው። ያው በቀደም ሲል እንደገለጽኩላችሁ በሐምሌ 19
ግቢ ውስጥ ነው የምንገኘው። አሪፍ ጊዜ ያሳለፍን ነው። እስከመጨረሻው ከኛ ጋር ሆኑ ነበላችሁ። እጅግ በጣም እናመሰግናለን። እንግዲህ ሰብስክራይብ እና ኮሜንት ማድረጋችሁን አትርሱ። ይህ ኢትዮ ብርሃን ሚዲያ ነው። መልካም ጊዜ። ምን አላችሁ? ቻው ቻው ቻው። የነገ ፍሬዎች የዛሬ